ሰላም ጤና ይስጥልኝ ወዲ ዶክተር ሚሊየን ሄልስ ቲፕስ ተከታታዮች እንደናችሁ በዛሬው ዝግጅቴ ደግሞ አፕል ሲደር ቬኒገርን ተጠቅመው ክብደት ለመቀነስ የሚፈልጉ ሰዎች ማወቅ ያለባቸው ነገሮች ምንድናቸው እነግራችኋለሁ ከዝግጅቱ ጋር ዶክተር ሚሊየን ነኝ ኮዲዩ እንድትከታተሉ ጋብዛለሁ አፕል ሲደር ቬኒገር በጣም ብዙ የጤና ጥቅሞች አሉት በዚህ ዝግጅት ግን አፕል ሲደር ቬኒገርን ተጠቅመው ክብደት ለመቀነስ የሚፈልጉ ሰዎች መጠንቀቅ ወይም ደግሞ ማድረግ ያለባቸው ነገሮች ምንድናቸው? እነሱንም በዚህ ዝግጅት ተጠቅሳለሁ። ብዙ ሰዎች ክብደት ካስቸገራቸው ደግሞ ክብደታቸውን መቆጣጠር ካስቸገራቸው አፕል ሲደር ቬኒገርን ቢጠቀሙ ክብደታቸውን በቀላሉ መቀነስ ይችላሉ እንዲሁም ደግሞ በሰውነታቸው ውስጥ ያለውን የፋት መጠን በቀላሉ ማቃጠል ይችላሉ። አፕል ሲደር ቬኒገር ሌሎች የጤና ጥቅሞችም አሉት። ነገር ግን በዚህ ዝግጅት አፕል ሲደር ቬኒገርን ተጠቅመው ክብደታቸውን ሙሉ ለሙሉ መቀነስ ለሚፈልጉ እንዲሁም በሰውነታቸው የሚገኝን ፋት ማቃጠል ለሚፈልጉ ሰዎች ስለ አፕል ሲደር ቬኒገር ምን ማወቅ አለባቸው ነግራቸዋለሁ። አፕል ሲደር ቬኒገር ወይም ደግሞ አፕል በውስጡ ፔክቲን የሚባል ፋይበርን ይዛል። ይህ ፋይበር ኢንሶሉብል ወይም ደግሞ ዳይጀስት ለማድረግ ወይም ለመፍጨት ከሚያስቸግሩ የፋይበር አይነቶች ይመደባል። ይህ ፋይበር በሆዳችን ውስጥ ወይም በአንጀታችን ውስጥ እንዲሁም በጨጓራችን ውስጥ በመኖሩ አፕል ሲደር ቬኒገርን ከጠጣን በኋላ ወይም ደግሞ አፕልን ከበላን በኋላ ሆዳችን ለረጅም ሰዓት የመነፋት ወይም ደግሞ የምግብ ፍላጎት የመቀነስ ሁኔታ ይታይበታል። ስለዚህ በተጨማሪ ሌላ ምግብ እንዳንበላ ስለሚያደርግ አፕልን የሚበላ ሰው ወይም ደግሞ አፕል ሲደር ቬኒገርን የሚጠጣ ሰው ወይም ተጨማሪ ምግብ ስለማያስፈልገው የሰውነቱ ክብደት በቀላሉ ይቀንሳል እንዲሁም ደግሞ በሰውነት ውስጥ የሚኖረው ፋትም እንደዚሁ ይቀንሳል። አፕል ሲደር ቬኒገር ይሄንን የሚያደርገው ታዲያ አንደኛው አፒታይትን ኮንትሮል በማድረግ ነው። የምግብ ፍላጎትን ይቀንሳል። የሆድ የመጥገብ ስሜት ለረጅም ሰዓት እንዲቆይ ያደርጋል። ይሄንን በማድረግ አፕል ሲደር ቬኒገር የክብደትን መጠን ይቀንሳል እንዲሁም ፋትን ያቃጥላል። ሌላው ደግሞ የአፕል ሲደር ቬኒገር ጥቅም በአንጀታችን ውስጥ የላክቲክ አሲድ ፕሮዳክሽን ወይም ምርት እንዲኖር በማድረግ የአንጀታችን ወይም ደግሞ የጨጓራችን በባክቴሪያ መወረርን ይከላከላል እንዲሁም የባክቴሪያ ኢንፌክሽንን ይቀንሳል። ከባክቴሪያ ኢንፌክሽን ጋር ተያይዞ የሚመጡ የተለያዩ ኢንፌክሽኖችንም አንጀታችን እንዲሁም ጨጓራችን ላይ የሚከሰቱትን ህመሞች ይቀንስልናል ማለት ነው። ሌላው የአፕል ሲደር ቬኒገር ጥቅም ኮሌስትሮልን መቀነስ ነው። እንዲሁም ትራይግላይሰራይድ ሌቭልን ወይም መጠንን ይቀንሳል። እንዲሁም ደግሞ የሃይ ዴንሲቲ ሊፖፕሮቲን ወይም ደግሞ ጥሩ የሚባል የኮሌስትሮል አይነትን በሰውነታችን ውስጥ እንዲጨምር በማድረግ ኮሌስትሮል ህመም ያለንን ተጋላጭነት ይቀንሳል ማለት ነው። እንዲሁም በተጨማሪ አፕል ሲደር ቬኒገር ሁለተኛውን አይነት የስኳር ህመምን በመከላከል ይታወቃል። ይህ የሚሆነው አንደኛ የስኳር መጠናችንን በመቀነስ ነው። እንዲሁም ደግሞ የኢንሱሊን ሴንሲቲቪቲ ወይም ደግሞ የኢንሱሊንን የስኳር መጠንን የመቆጣጠር ሂደትን በደንብ በመጨመር የስኳር ህመምን ይከላከላል ማለት ነው። እንዲሁም አፕል ሲደር ቬኒገር ስኳር ያለባቸው ሰዎች ቢጠቀሙት በተለይ ስኳር ያለባቸው ሰዎች ምግብ ከበሉ በኋላ በድንገት የስኳር መጠናቸው ይጨምራል። ይህ ደግሞ ከጤናማ ሰዎች አንጻር ስናየው የጤናማ ሰዎች ስኳር ቀስ ያለ ነው የሚጨምረው፣ የነሱ ግን በድንገት ነው የሚጨምረው። ስለዚህ አፕል ሲደር ቬኒገርን የሚወስድ ሰው በተለይ ስኳር ያለበት የሚወስድ ሰው የስኳር መጠኑ በቀላሉ እንዲወርድ ወይም ደግሞ የስኳር መጠኑን በቀላሉ ስፓይክ እንዳያደርግ ወይም በድንገት እንዳይጨምር ለማድረግ በጣም ይረዳል። ስለዚህ አፕል ሲደር ቬኒገር ለሁለተኛው የስኳር አይነት ህመም ያለባቸው ሰዎችም ፍቱን ነው ማለት ነው። ስለዚህ አፕል ሲደር ቬኒገር ለምሳሌ ሁለተኛው አይነት የስኳር ህመም ያለባቸው ሰዎች ቢወስዱት ይመከራል። ነገር ግን ሐኪማቸውን ማማከር ይኖርባቸዋል። ምክንያቱም አፕል ሲደር ቬኒገር ሲወሰድ የስኳር መጠንን ስለሚቀንስ የተለያዩ የስኳር መድኃኒቶች ታካሚ ይወሰደ ሊሆን ይችላል። ለምሳሌ እንደ ሜትፎርሚን የምንለው የሚዋጥ የስኳር ህመም መድኃኒት እንዲሁም ደግሞ ኢንሱሊን የምንለው የስኳር ህመም መድኃኒት ወይም በመርፌ መልኩ የሚሰጠው ማለት ነው፣ እሱን ሊወስዱ ይችላሉ። ስለዚህ እነዚህ ሰዎች ሐኪማቸውን ቢያማክሩ በጣም የተሻለ ነው። ሌላው ደግሞ የደም ግፊት ህመም ታካሚዎች መጠንቀቅ ይኖርባቸዋል። ለምሳሌ ዳይሬቲክስ ምንላቸው ወይም ደግሞ ሽንት እንዲያሸና የሚያደርጉ የሚወሰዱ መድኃኒቶች አሉ የደም ግፊት ሲኖር። እነዚህ መድኃኒቶች የሚወስዱ ሰዎች ኖርማሊ ሐኪማቸውን ማማከር ይኖርባቸዋል። ምክንያቱም እነዚህ ዳይሬቲክሶች የፖታሲየም ወይም በሰውነት ውስጥ የሚኖረውን የፖታሲየም መጠን
ስለሚቀንሱ እነዛ ዳይሬቲክስ ምንላቸው መድኃኒቶችም አንደኛው የደም ግፊትን ከሚቀንሱበት መንገድ በደም ውስጥ ያለውን ሶዲየም እና ፖታሲየም አብሮ በመቀነስ ነው። ስለዚህ ያለውን ችግር የፖታሲየም መጠን በደማችን ውስጥ ያለውን የፖታሲየም መጠን በጣም ሊቀንሰው ይችላል። ስለዚህ መጠንቀቅ ይኖርባቸዋል የደም ግፊት ያለባቸው ሰዎች አፕል ሲደር ቬኒገርን ከመውሰዳቸው በፊት ሐኪማቸውን ሊያማክሩ ይገባል ማለት ነው። ሌላ አፕል ሲደር ቬኒገርን የሚወስዱ ሰዎች በደረቁ ወይም ደግሞ አፕል ሲደር ቬኒገርን በቃቀንሶ በቀጥታ ከመውሰድ ሊቆጠቡ ይገባል። ምክንያቱም አፕል ሲደር ቬኒገር ለጥርስ ለውጨኛው ክፍል በጣም አደገኛ ነው። እንዲሁም ለግሮሮ ከፍተኛ አደጋ ሊያስከትል ይችላል። እንዲሁም ለጨጓራ ህመም ሊዳርግ ይችላል። ስለዚህ አፕል ሲደር ቬኒገር ተበርዞ ነው መወሰድ ያለበት። እንዴት ነው የሚበረዘው? አንድ ሰው ለመጀመሪያ ሳምንት አፕል ሲደር ቬኒገር ሲጀምር አንድ የሾርባ ማንኪያ አፕል ሲደር ቬኒገር በአንድ ብርጭቆ ውሃ ውስጥ በርዞ በደንብ አማስሎ ካዋሃደ በኋላ ጧት ምግብ ከመመገቡ በፊት ከ10 እስከ 15 ደቂቃ ውስጥ ቢወስድ ይመከራል። እንደዚህ ያደረገ ከወሰደ በኋላ ለአንድ ሳምንት መቆየት አለበት። በዚህ በአንድ የሾርባ ማንኪያ አፕል ሲደር ቬኒገር መጠን ማለት ነው። ከዛ ይህ ሰው የሚወስደው ሰው የሁኔታው የሰውነቱን ሁኔታ ወይም የህመሙን ሁኔታ በጣም እየተከታተለ ቀስ ያለ የአፕል ሲደር ቬኒገሩን መጠን ማስተካከል ይችላል ማለት ነው። በሁለተኛው ሳምንት ደግሞ አፕል ሲደር ቬኒገርን መጠኑን ማስተካከል ይቻላል። ምንም አይነት ስሜት ከሌለ የጨጓራ ህመም፣ ምንም አይነት የግሮሮ ህመም ካልተከሰተ በሁለተኛው ሳምንት ሁለተኛ የሾርባ ማንኪያ ወይም ሁለት የሾርባ ማንኪያ ማድረግ ይቻላል። ሁለት የሾርባ ማንኪያ በሁለት ብርጭቆ ውሃ ውስጥ ነው የሚበረዘው። ስለዚህ የምንወስደው የአፕል ሲደር ቬኒገር መጠን በቀን ሁለት ጊዜ ይሆናል ማለት ነው። አንደኛው ጧት ቁርስ ከመመገባችን ከ10 እስከ 15 ደቂቃ ይሆናል። ሁለተኛው ደግሞ ማታ ራት ከበላን በኋላ ከመተኛታችን በፊት ይሆናል ማለት ነው። ስለዚህ በቀን ውስጥ ሁለት የሾርባ ማንኪያ አፕል ሲደር ቬኒገር መውሰድ ይቻላል ማለት ነው። ከዚህ በላይ የሚወሰድ ከሆነ ለጤና ከፍተኛ ችግር ሊያስከትል ይችላል። ጥንቃቄ በጣም ያስፈልጋል አፕል ሲደር ቬኒገር ሲወሰድ። ስለዚህ መጨረሻ ላይ ደግሞ ማሳሰብ የምፈልገው አፕል ሲደር ቬኒገርን በመውሰድ ክብደታቸውን መቆጣጠር የሚፈልጉ እንዲሁም የፋት መጠናቸውን ወይም የቅባት መጠናቸውን ማቃጠል ለሚፈልጉ ሰዎች መመክራቸው ነገር ምንድነው? የአካል ብቃት እንቅስቃሴያቸው እንደተጠበቀ መሆን አለበት። የአካል ብቃት እንቅስቃሴ ምንሰራበት ከሆነ ተጨማሪ የሆነ የካሎሪ ማቃጠል ይኖራል። ሶ ተጨማሪ የሆነ ካሎሪ ማቃጠል ካለ የክብደት መጠን እንዲሁም የፋት መጠን ይቀንሳል። እንዲሁም ደግሞ አመጋገብ ባላንስድ መሆን መቻል አለበት። ብዙ ካርቦሃይድሬት መጠን ያላቸው ምግቦችን፣ በጣም ጣፋጭ የሆኑ መጠጦችን እንዲሁም ጣፋጭ የሆኑ ምግቦችን እንዲሁም የምንበላውን ምግብ መጠን ማስተካከል ያስፈልጋል። እነዚህን ካስተካከልን በቀላሉ ክብደታችንን ወይም የቅባት መጠናችንን መቆጣጠር እንችላለን። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ለጓደኞቻችሁ እንዲሁም ለቤተሰቦቻችሁ ሼር አድርጓቸው። እንዲሁም አስተያየት ካላችሁ ኮሜንት ሴክሽን ውስጥ ማስቀመጥ ትችላላችሁ። የዛሬውን ዝግጅቴን እዚህ ላይ አበቃውኝ። በሌላ ጊዜ በሌላ ዝግጅት እንመለሳለሁ። መልካም ጊዜ።